እኛ ኢትዮጵያኖች መስራት እንችላለን። የውጭ ኢምፖርት የሆኑ እቃዎችን እንደዚህ አይነት እቃዎችን እኛው ራሳችን መስራት እንችላለን። ስንበዛ ደግሞ ኤክስፖርት ማድረግ እንችላለን። ከዛ በፊት ግን እንዴትን ማወቅ አለብን? ስሜ ማሙሽ ሙሉጌታ ይባላል። የተሰማው በቀለምና በኢፖክሲ ዙሪያ ነው። ይሄን ይመስላል። ብዙ አመሰርችበታለሁ። አሁንም ይሁን ይስራንበት። ኢፖክሲ ስራ ውስጥ የገባሁበት ዋናው ምክንያት ቀለም ቀቢ ነኝ። በውጭ ሀገርም በለንደን ከተማ ነበር የምኖረውና በእንግሊዝ ሀገር ከ13 አመት እና 14 አመት ጀምሮ ነው የወጣሁት ከኢትዮጵያ። ከዛ በኋላ 15 16 ላይ ሲመጣ ትምህርት ቤት ጨርሰን እንግዲህ ከአርት ስኩል በኋላ ቀጥታ የገባሁት ወደ ፔንት ኤንድ ዴኮሬሽን። ስለዚህ ጥሩ 27 28 አመት ገደማ በቀለም ውስጥ ኖሬያለሁ። ከዛ ደግሞ በኢፖክሲ ውስጥ ወደ 6 7 አመት ውስጥ ኖሬያለሁ አብሮ ጨምሮ ማለት ነው። ኢፖክሲ የምትገርም ምርት ናት። የቲቪ ስታንዲሽን፣ ዳይኒንግ ቴብልሽን፣ ኮፊ ቴብልሽን፣ የሶፋ ኤጅሽን፣ ዎል ፓናሎችን፣ ፓርቲሽን፣ ኪችን በሮቹን፣ ኪችን ቶፑን፣ ሲሊንግ በተለያየ አይነት ከፈለግሽው ወይም ኮርኒስ የምንለው ቁምሳጥን፣ የቁምሳጥን በር፣ ሄድሬስት፣ የአልጋ ሄድሬስት ጀርባችንን ምን ልበልሽ። ኢፖክሲ በትንሹ ቤት ውስጥ ከገባች ብዙ ቦታ ላይ ፐርፐዟ ትልቅ ነው። እኔ መጀመሪያ ያሰብኩት ያው በሞልዶች የሚሰሩትን ጌጣጌጦች ምናምን ነበር ኤክስፔክት አድርጌ የመጣሁት። ግን ደግሞ ከዛም በላይ ነው እዚህ ሲመጣ ያገኘሁት ማለት ነው። የፈርኒቸር አለ፣ የወለል አለ እና እነዛ ናቸው ሞር እንትን የሚፈልጉት እውቀት የሚፈልጉት። እና የሞልዶቹ ያው ቀላል እንደሆኑ ነው የተረዳሁት አሁን ላይ። ኢፖክሲን ተቀመመያለሽ፣ ከዛ ወደ ሞልዱ ማፍሰስ ነው። ከዛም በላይ እኛ መስራት እንደምንችል ነው እዚህ ከመጣሁ በኋላ ያወቅሁት። አሁን እኛ ባህላዊ እቃዎቻችንን፣ የጅማ ወንበሮቻችንን፣ የምጣዶቻችንን፣ የስፌት ሳህን ምንድነው የእንጀራ ማውጫ ስፌቶችን ምኖችን የመሳሰሉትን በኢፖክሲ ዲፕ ብናረጋቸው ራሱ ካልቸራችንን ጠብቆ ኢፖክሲው ጥንካሬውን ጠብቆ የእኛን ናቹራል ካልቸራችንን በየቦታው ማሳየት እንችላለን። ሃንድሬሎች በቃጫ ወይ በጥለት ተገምደው ሃንድሬል ባልሚኒየም የሚሰራውን እነሱን ተረጎ ኢፖክሲ ኮትድ ቢሆኑ እንደ ሾፒንግ ሞል ውስጥ ባሉ ቦታዎች ላይ ካልቸራችንን ጠብቀን ስቲል ስታንዳርዱን ኳሊቲውን ሴፍቲውን ጠብቀን የምንሰራበት ፕሮዳክቶቻችንን ፋክተሮቻችንን ሜዲካል በተለይ ለሕክምና ተቋማት የሰርጂካል ሩሞች የማዋለጃ ክፍሎች ኢፖክሲ ኮትድ ቢሆኑ አንደኛ ጥቅም እንዴት ነው ከባክቴሪያ ንክኪ እነዚህ ነገሮችን መከላከል ይችላል። እኛ ስንሰራ ለግላችን ብቻ እንስራ፣ ሌላውንም እንዲነካ ወጣቱ የተኛውን ማህበረሰብ እንዲያነቃቃ እናደርግበት መንገድ ካልከፈትን የምንሄደው መንገድ ጥሩ አይደለም። ኢትዮጵያ የምትፈልገው ሙያተኛ ተነስቶ መጥቶ ውጭም ከሆንን መተን ያለንን ሼር ማድረግ ነው። ያኔ እንለውጣለን። ብዙ ፈርኒቸር ሰራተኞች አሉ ከየክልሉ። ዛሬ ራሱ ለሁለት ቀን ብቻ ከመቀሌ መጣች አለች። አሁን በየክልሉ እኛን ብለው ኢፖክሲን ብለው ይመጣሉ። ኢፖክሲ ከዚህ በላይ ብዙ ነገሮች መስራት ይፈልጋሉ። እንዳየሹ ኢፖክሲ ፍሎር ላይ ይሰራል፣ ለቴብሎች ይሆናል፣ እንዳለ የማይገባበት ነገር የለም። ስለዛ በዛ ዘርፍ ውስጥ የራሴን አሻራ ጥዬ ማለፍ እፈልጋለሁ። እሱን ደግሞ እንደምችል አውቃለሁ። መልቲፐርፐዝ ነው። አሁን የምንጠቀመው አይረን ሻርክ ኢፖክሲ ነው፣ መልቲፐርፐዝ ነው። ስለዚህ ለዛ ነው አሁን ሞልድ ላይ ለምግብ ነክ ነገሮች ቶክሲክ ነው እያለን ያለ ነው። እኛ ብዙዎች እየሰሩት ነው፣ ግን ለእኛ ቶክሲክ ነው። ምክንያቱም ውስጡ ያለው ፖሊመር ኮንቴንት አት ኤኒ ታይም ኤክስፓንድ ባረገ ቁጥር፣ በተለይ ኮንቴይነር ሲሆን አሁን ለስኳር ማስቀመጫ ሲሰራ ስኳር እቃዎቻችን ኖርማል ብረትና እንጨት እንኳን ስንጠቀም እንዴት ነው የሚጣበቁት? ስለዚህ ያህንን ፖሊመር ኮንቴንት ሪሊዝ ያደርጋል ከእቃው ላይ። ሙቀት ሲነካው ኤክስፓንድ ያደርጋል፣ ቅዝቃዜ ሲነካው ሽንክ የሚያደርግ ማቴሪያል ነው። ስለዚህ ምን ይሆናል? ስኳሩ የተወሰነ አማውንት ይይዛል።
ለካንሰር የሚያጋልጠን አይነት ማቴሪያል ነው። ዳይሬክት ከምግብ ጋር ኮንታክት መደረግ የለበትም ነው። የኛ አላማ ለዛ ነው ከሞል ስራ ብዙ ራሳችን እናርጋን ፈርኒቸር መሬት የሚሉት ላይ ያለ ነው። ትክክለኛ ማቴሪያል ሲመጣ ኢትስ ኦኬ ሰር ይሰራል። አሁን ግን ባለበት ቢያንስ አንድ ሰው ማዳን እንችላለን። እኩል እኩል እጃችሁን እኩል አድርጉት አለበለዚያ ዚግዛግ ይወጣል። እሱንም ምክንያቱን አይታችሁታል ትናንትና። የስ